የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ ዘመን ባንክ የላቀ አገልግሎት ማዕከል። ክብራትና ክብራን የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ የዶክተርስ ኢትዮጵያ ሾው ነው። በመባ ኢንተርቴይንመንት ተዘጋጅቶ ዘወትር አርብ በዚህ ሰዓት ወደ እናንተ ይቀርባል። ከፕሮግራማችን ጋር አብራችሁ እንድትቆዩ ግብዣችን ነው። ዛሬም እንግዲህ እንደተለመደው ከዶክተር ቃልኪዳን ጋር ዶክተር ቃልኪዳንና እኔ ለዚህ ሾው እንግዲህ ቤተኛል እና የእናንተን ጥያቄ የምንመልስበት ጊዜ ነው። አልፎ አልፎ እንደዚህ እናደርጋለን። ተመልካቾቻችን እንግዲህ በተለያየ የሶሻል ሚዲያ ሊንኮቻችን ጥያቄዎችን ይልካሉ እና የእነሱን ጥያቄ ደግሞ ያው አክብረን መመለስ አለብን። ጠይቁን ብለን ሳንመልስ እንዴት ይሆናል? ስለዚህ ዛሬ ዶክተር ቃልኪዳን የኢንተርኒስት እና ኢንዶክሪኖሎጂስት ነች፣ እኔ ደግሞ የአይነ ሐኪም ነኝ። ስለዚህ የእኛን ሙያ በተመለከተ ያለው ላይ ሰፋ ያለ ማብራሪያ እንሰጣለን። ምናልባትም ሙያችን ባልሆነው ነገር ላይ የተሻለ ትንሽ ሃይላይት እናደርጋቸው እና ባለሙያውን ስናገኝ ግን ሌላ ጊዜ ደግሞ ተመልሰን ጥያቄዎቻችን የምንመልስ ይሆናል። ፕሮግራማችንን እንግዲህ እንደዚህ ባለ ሁኔታ የተመቻቸ የስቱዲዮ ለፈቀዱልን ለሀገር ስቱዲዮን እጅግ በጣም አድርጌ አመሰግናለሁ። ለሀገር ስቱዲዮ እንግዲህ ላለፉት በተከታታይ እዚህ በተለየ የተመልካቾቻችን ጥያቄ አድሬስ ስናደርግ ብዙ ጊዜ እንደ ጊዜያዊ ስቱዲዮ አድርገን የተጠቀምንበት ቦታ ነው። በጣም ምቹ ነው። በጣም ደስ የሚል ስቱዲዮ ነው። ስለዚህ ለሀገር ስቱዲዮን እጅግ በጣም አድርገን እናመሰግናለን። ተመልካቾቻችን እንግዲህ ወደ ጥያቄው እንገባለን። መጀመሪያ ዶክተር ቃልኪዳን አንቺን ነው መሰለኝ የሚመለከተው፣ እስኪ እናየው ጥያቄውን። ሰላም ዶክተርስ እንዴት ናችሁ? አረጋ እባላለሁ የፕሮግራማችሁ ተከታታይ ነኝ። የኔ ጥያቄ ኒሞኒያ አለብህ ተብዬ የነበረ መንስኤው ምን እንደሆነ ብትነግሩኝና መፍትሄው እኔ በምን ምክንያት እንደሆነ ስላላወቅኩ ነው የታመምኩት ብሏል። ባጭሩ እንግዲህ ስለ ኒሞኒያ ነው የጠየቀሽ። እንግዲህ እስኪ ኒሞኒያ ምንድን ነው የሚለውን ኒሞኒያን መያዙ ራሱ ገርሞኛል። ብዙ ጊዜ ኒሞኒያ ብለን ለፔሽንቶች አንነግራቸው ማለት ነው፣ የሳምባ ምች ነው የምንላቸው። በአብዛኛው ደግሞ ሰው ብርድ መቶ ነበር ነው የሚለው ብዙ ጊዜ እና አይቲንክ ሳምባ ምች የተሻለ ወርድ ነው አሁን ለኒሞኒያ ላለው ማለት ነው። እና ለምን እንደያዘኝ አላቅም ብሏል። እንግዲህ ስለሱ ብዙ የምናውቀው ነገር የለም፣ ግን ብዙ ጊዜ ማን ነው ተጋላጭ ብለን ነው መጀመሪያ ያለብን። ኒሞኒያ ማለት ወይም የሳምባ ምች ማለት የሳምባ ኢንፌክሽን ነው። ሳምባ ላይ የሚከሰት ኢንፌክሽን ነው። መንስኤው የተለያየ ሊሆን ይችላል። ቫይረስ ሊሆን ይችላል፣ ባክቴሪያ ሊሆን ይችላል፣ ፈንገስ ሊሆን ይችላል። እነዚህ ሁሉ ሊያመጡት ይችላሉ ኒሞኒያውን። እንግዲህ የትኛው አይነት እንደነበረ እሱ አይታወቅም። ደግሞ ሌላኛው ደግሞ ስንከፋፍለው ኮሚኒቲ አኳያርድ እና ሆስፒታል አኳያርድ እንለዋለን። በኮሚኒቲ ውስጥ የመጣ እና ሆስፒታል ከገቡ ወዲያ የመጣ ስለዚህ ታመው ተኝተው በሌላ ምክንያት ሆስፒታል ውስጥ ያሉ ወይም በቅርብ የወጡ ሰው ከሆኑ የሆስፒታል አኳያርድ የሚባለው ይሆናል። በማህበረሰብ ውስጥ እየኖሩ ከሆነ ደግሞ ኮሚኒቲ አኳየርድ ይሆናል ማለት ነው። በአብዛኛው ኮሚኒቲ አኳየርዱን ነው እንግዲህ የምናየው ብዙ ጊዜ የሚያጋጥመን ማለት ነው። ይህንን መለየቱ ለምንድን ነው የሚያስፈልገው? ኢንፌክሽኑን የሚያመጡት ተዋሲያን የተለያዩ ይሆናሉ ነው እሱ ነው የሚረዳን። ስለዚህ እሱ የትኛው እንደሆነ አናውቅም፣ ግን እንግዲህ በአብዛኛው ባክቴሪያ ነው የሚያመጣው እና ተጋላጭ ማን ነው ብለን ማየት አለብን። እንግዲህ እንዳልኩት የጠያቂያችንን እድሜ አናቅም፣ ሌላ ሌላውን አናቅም። ብዙ ጊዜ ለኒሞኒያ ተጋላጭ የሚሆኑ ሰዎች አንድ እድሜያቸው የገፋ ሰዎች፣ እንግዲህ ስለ አደልት ካወራን ከ65 በላይ ያሉ ሰዎች ለኒሞኒያ ተጋላጭ ይሆናሉ። ስለዚህ ምን አይነት ተጋላጭነት ያላቸው ሰዎች አሉ? አንደኛው ህፃናት ናቸው ለምሳሌ። ሁለተኛው ትልልቅ ሰው ላይ ደግሞ እድሜ ከ65 ዓመት በላይ ሲሆን ይበልጥ ለዚህ ለሳምባ ምች ተጋላጭ ይሆናል። በሶስተኛ ደረጃ አጫሾች፣ አጫሽ መሆንም ለሳምባ ምች ያጋልጣል። የተለያዩ የመከላከል የሰውነትን መከላከል አቅም የሚቀንሱ ነገሮች ካሉ ለምሳሌ ኤች አይ ቪ፣ ስኳር ወይ እነዚህ ስቴሮይድ የምንላቸው መድኃኒቶችን የሚወስዱ ለካንሰር መከላከያ ለካንሰር ሕክምና መድኃኒት የሚወስዱ ሰዎች እነዚህ ተጋላጭ ያደርጋል። ሌላ ደግሞ የሳምባ ህመም ያላቸው ሌላ ለምሳሌ ሲኦፒዲ የምንለው ብዙ ጊዜ አጫሾች ላይ ወይም
እናቶች ቤት ውስጥ የሚያበስሉ እናቶች ላይ የሚከሰት አይነት የአየር ቧንቧ መጥበብ አለ። እሱ እና አስምም ኤክዛክትሊ እነዚህ እነዚህ ተጋላጭ ያደርጋሉ። ቲቪ ይዟቸው በፊት ጠባሳ ሳንባቸው ላይ ትቶ ከነበረ አሁን እንደገና የሳንባ ምች ለመምጣት እድሉን ይፈጥራል ማለት ነው። ሌላ እንግዲህ አሁን አንዳንድ ሰው ላይ ቫይረስም ባክቴሪያም ንሞኒያ ያመጣል። ለምሳሌ አሁን በብዛት የምናየው ኮቪድ አይደለ? የሰሞኑ ኮቪድ በቃ አደገኛ ሰቪር ሆነ ባሰ የምንለው ኮቪድ ሳምባ ውስጥ ገብቶ ንሞኒያ ያመጣል፣ ጠነከረ የምንለው ማለት ነው። እሱ ቫይራል ንሞኒያ ነው። ይሄ ቫይረስ ለባክቴሪያ ያመቻችለት እና ቫይረሱ ባለበት እዛ ላይ ደግሞ ባክቴሪያ ተጨማሪ መጥቶ ደግሞ ሁለት አይነት ንሞኒያ አንድ በአንድ ጊዜ ሊከሰት ይችላል ማለት ነው። እና ብዙ ጊዜ መከላከል አቅማቸው የቀነሰ ላይ ነው ግን ፈንገስ የመከላከል አቅሙ ደህና የሆነ ሰው ላይ አይከሰትም፣ አይደለም። ስለዚህ እንግዲህ አጫሽ ከሆነ ጠያቂያችን፣ እድሜው የገፋ ከሆነ ያደርጉ ነገሮችን የሚያደርግ ከሆነ እሱ ሊሆን ይችላል መንስኤው ማለት ነው። እንግዲህ ለዚህ ያበቃው ስሜቶቹ እንግዲህ ያው እሱም ሲያጋጥም አውቋቸዋል። ሳል ይኖራል፣ ብዙ ጊዜ አክታ ይኖረዋል። ሳሉ ቢጫ ሊሆን ይችላል፣ አረንጓዴ ሊሆን ይችላል። አንዳንዴ ደግሞ ዝገት የመሰለ ቀይ ነገር እንደሱ አይነት ሊኖረው ይችላል። አክታው እነዚህ እነዚህ አሉ። ሌላ ደግሞ ከነዚህ ውጭ ካክታ ውጭ ደግሞ ትኩሳት፣ ኃይለኛ ትኩሳት ይኖራል። ትንፋሽ ማጠር ይኖራል። ውጋት ውጋት ሊኖር ይችላል። በተለይ እንደ ለየት የምንለው እኛም ስንጠይቅ እንላለን አይደለ? ሲተነፍሱ አየር ሲስቡ ጠቅ የሚያደርግ አይነት ህመም ካለ እሱ የሳምባ ምች ጋር የተገናኘ ሊሆን ይችላል ማለት ነው። እነዚህ ምልክቶች ናቸው። ለመከላከል እንግዲህ ምን ማድረግ ይቻላል? አንደኛው እድሜ መጨመርን መቼ ሳናስቆመውም አንዱ ተጋላጭነት እሱ ነው፣ አንችልም። ግን ሲጋራ ጫሽ ከሆኑ ለምሳሌ ሲጋራ ማጨስ ማቆም ጥሩ ነገር ነው። መድኃኒት፣ አላስፈላጊ መድኃኒት የሚወስዱ ከሆነ እሱን ማስተካከል አንደኛ ነገር ነው። ሌላ ይሄ የሳምባ ስሜት ሲኖር ቶሎ መታከም፣ በሐኪም ቤት መሄድ መታየት ያስፈልጋቸዋል ማለት ነው። ሌላ እንግዲህ ለመከላከል ሌላ እኛ ሀገር የለም እንጂ ውጭ እድሜያቸው ከ65 በላይ ለሆኑ ሰዎች ክትባት ይሰጣል። ብዙ ጊዜ ይህንን ሳምባ ምች የሚያመጣው ባክቴሪያ ይታወቃል በአብዛኛው እና ያንን ባክቴሪያ እንዳይይዝ የሚያደርግ ክትባት ይሰጧቸዋል እና ይሄ የከፋ የሳምባ ምች እንዳይመጣ ይረዳል። እኛ ሀገር እንግዲህ እሱ አማራጭ የለም እንጂ እሱ አንድ ለመከላከያ አማራጭ የሚሆን ነው ማለት ነው። ሕክምናው በቤትም ከቤትም ውጭ ይደረጋል። በቤት ውስጥ በኪኒን ሊታከሙ ይችላሉ። እንደ ደረጃው ነው አይደለ? በጣም ኦክሲጅን ከወረደ እድሜያቸው በጣም የገፋ ከሆነ ግፊታቸው ከወረደ ምናምን እንደዚህ ከአይነት ነገር ከተፈጠረ በመርፌ ስለሚያስፈልግ ሆስፒታል ይገባሉ። ኦክሲጅን የሚያስፈልግ ከሆነ መቼስ ቤት ኦክሲጅን ላይ መሆን ከባድ ነው እና በኪኒን ቤት ሆኖ ይታከማል። እንደዛም ማድረግ ይቻላል። ብዙ ጊዜ ይድንልናል የሳምባ ምች። አሁን እንደው በጣም የምንፈራው ዝም ብሎ ለትንሹም ለጉንፋንም ሲይዘው አንቲባዮቲክ ለማንኛውም ለጥቃቅን አነስተኛ የቫይረስ ህመምም አንቲባዮቲክ የሚወስዱ ሰዎች ላይ ምናልባት የምንፈራው መድኃኒቱን ሊለማመዳል የተማን ለማመድ ነገር ይኖራል እና ሪስፖንድ አያደርጉልን እውነተኛው ባክቴሪያ ላይ እውነተኛው መድኃኒት ልክ በቃ ሲያስፈልጋቸው ስንሰጥ ላይመለስ ይችላል። እሱ ያስፈራናል እንጂ ብዙ አብዛኛው የሳምባ ምች በህክምና ይድናል። ጠያቂያችንም ድኖ ነው እንግዲህ ይህንን ለመጠየቅ። አንዳንዴ ምን ይመጣል ወይ መግል ይፈጥራል ለምሳሌ እዛው ሳምባ ውስጥ መግል ይፈጥራል። እሱም በኪኒን ነው በአብዛኛው የሚታከመው። ግን ረጅም ጊዜ መድኃኒት መውሰድ ሊያስፈልግ ይችላል። ወይ ሳምባ አካባቢ ውሃ ይቋጠራል፣ ከዛ ውሃ ውስጥ እሱ ራሱ ይሆናል። አንዳንድ ጊዜ እንግዲህ ወደ ሙሉ ሰውነት ተሰራጭቶ ግፊት መውረድ ምናምን የሚመጣው ኢንፌክሽኑ በጣም ሰውነት ላይ ሲሰራጭ ማለት ነው። እንደሱ አይነት ነገር ሊፈጠር ይችላል። ስለዚህ ኮምፕሊኬሽንስ ሊመጡ ይችላሉ። ደግሞ ይሄ ልብ ህመም ያላቸው ስኳር ያላቸው ሰዎች ላይ ሲከሰት ከስር ያለውን በሽታ ያብሰዋል። ለምሳሌ ልብ ህመሙን ያብሰዋል፣ ስኳሩ በጣም ከፍ እንዲል ያደርገዋል። ስለዚህ እነዚህ ነገሮች ስላሉ ቶሎ ህክምና ቦታ መሄዱ፣ ትኩሳት፣ ሳል፣ ትንፋሽ ማጠር ሲኖር ሐኪም ቤት መሄድ ያስፈልጋል ማለት ነው። ሁሌም ግን አንቲባዮቲክ ያስፈልጋል ማለት አይደለም። እንደ ቫይረስ ከሆነ ለምሳሌ ታረቀዋል። አሁን ኮቪድ ላይ እኮ አንቲባዮቲክ ለሁሉም ሰው አንሰጥም ሳምባ ምች ቢኖር፣ ምክንያቱም ለቫይረስ የባክቴሪያ መድኃኒት ሰጠኸው ምንም ትርጉም የለውም። ግን አትሊስት ያንን መወሰን ያለበት ባለሙያው ነው። እና ሳምባ ምች ባይ ዘ ወይ የሚባለው የኤክስሬ ዳያግኖሲስ ነው። እነዚህ ስሜቶች ስንሰማ ጥርጣሬ ኖሮ እንሄዳለን ነው እንጂ በእርግጠኛው ሳምባ ምች አለ ወይስ የለም የምንለው ራጃ አንስተን ስናየው እና ሳምባ ላይ ምልክቱን ስናይ ነው። ሰው ብዙ ጊዜ እሱ ያስፈልጋል፣ ደምን ምንም ላይ ምልክት ቢኖርም ማለት ነው። ስለንት ትክክል ነው። እንደውም አሁን ዶክተር ምን መሰለሽ፣ ለምሳሌ አሁን ከኮቪድ ጋር ተያይዞ ኮቪድ ኒውሞኒያ ላይ ልክ ሰው ኮሮና ሲይዘው አዚትሮማይሲን ዝም ብሎ እየተወሰደ ነው ያለው። አዚትሮማይሲን ማለት በጣም ልንጠነቀቅለት የሚገባ ምክንያቱም አሞክሳሲሊን ኦልሬዲ በጣም ለምዶታል። ምንም ድሮ በአሞክሳሲሊን ብዙ ኢምፕሩቭመንት ይገኝ ነበር። አሁን ሰው ሳም ሶርት ኦፍ ልክ
በቶንሲላይትስም ሆነ ምንም ሆነ የሆነ ነገር ሲሰማው እሱ እየወሰደ ስለሆነ በጣም ሬዚስታንስ ዴቨሎፕ አርጓልና አትሊስት ትንሽ አዚትሮማይሲድን ቢያስቀሩልን ቢያስባለውና የሚያስፈልግበት ጊዜ ሊኖር ይችላል ግን እንደው በመርህ ደረጃ ወን ጋይድላይንስ ይወጣ አዚትሮማይሲን ለሁሉም ሰው መሰጠት አለበት ለኮቪድ የሚባል ነገር አልወጣም እስካሁን ባለው ጥናት አዚትሮማይሲን ላይም ጥናት አድርገው እንደው በጣም አስደሳች ነገር አላገኙም እንጂ መጀመሪያ ላይ እኮ ታስቦ ለክሬማሪያው መድኃኒት ክሎሮኩዊንም እንደተጠናው አዚትሮም ተጠንቶ ነበር ባክቴሪያ ባይኖርም ለቫይረስ ምናልባት ከሰራ ተብሎ ግን አሁን ላይ እንደዛ የለም በዛ ጥናት ላይ ተመስርቶ መሰለኝ እንግዲህ ሰው አሁን በቃ ኒጀርክ ሪፍሌክስ እንደምንለው ለኮቪድ ሲባል አዚትሮ ሰው ራሳቸው እኛ ግን ደግሞ የሚያሳዝነው አንቲባዮቲክ ያለ ፕሪስክሪፕሽን በጣም ይሸጣል በጣም እሱ ነው እኮ ማለት ይሄዱና ቫይታሚን ሲ ቫይታሚን ዲ አዚትሮማይሲን በቃ ጀምር ያለው ይላል ከዚህ በላይ የምትጨምሩት ካለ ሐኪም ቤት የሚፈጽም ልክ ነው እና በጣም አስቸጋሪ ነገር ነው ሐኪም ቢወስነው ጥሩ ነው ይሄንን ያስፈልጋል ወይስ አያስፈልግም የሚለውን ለሐኪም መተው ይሻላል እና በጣም ትክክለኛ ነገር ሌላው ግን ምንድነው ለምሳሌ እንትን ይሄ ስኳር ያለባቸው ሰዎች ወይም ደግሞ አስም ያለባቸው ሰዎች በተለይ አስም ያለባቸው ሰዎች የሳምባ ይሄ ሳሉ ምናምን የለመዱት ስለሆነ በጣም ብዙ ኮምፕሊኬትድ እንዳይሆኑ ከለመዱት ውጪ ትኩሳት ካለ አስም ትኩሳት አያመጣም ስለዚህ ትኩሳት ካመጣ ብርድ ብርድ እንደ የወባ አይነት ምልክት ሰው ሲይዘዋል ኦን ቶፕ ኦፍ ሳሉ ላይና ወደ ሐኪም መምጣት ጥሩ ነው የለመዱት አስም ላይሆን ይችላል አክታቸው በጣም ተጨመረ ወይ መግል ነገር ያለው ትንፋሽ ማጠር አሁን እንደ አስም ያለባቸው ሰዎች አስሙ ነው ብሎ ሊያስቡ ይችላል ግን ትኩሳት አይኖረውም አስም አይኖረውምና ትኩሳት ኖሮ ሳሉ ከበረታ ወደ ሐኪም በመምጣት ያው ራጅ በመነሳት መታየት ይቻላል ማለት ይቻላል ኤግዛክትሊ ያው እንደዚህ እንግዲህ በቃ ቅርሳን ባምጭ ዙሪያ ተጋላጮቹን ይሄንን አውቀው መሄድ እንዲችሉ ነው እንግዲህ ወጣት ሰው ምንም የመከላከል አቅሙን የሚቀንስ ነገር የሌለው ሰው በሳምባምጭ መጀመሪያ ከመጣ ወደ ኋላ ተመልሰን ምን አለ ከስር ይሄን ነገር ያመጣ ብሎ መፈለግ ያስፈልጋል አንዳንዴ ምን ይሆናል የነርቭ ህመም ይኖራቸዋል ሰዎች አለ ለምሳሌ ስትሮክ ይኖራቸውና ምራቅ በቀጡ መዋጥ አይችሉም እንግዲህ በነርቭ ነው የመዋጥ ነገር ኮርዲኔት የሚደረገው እንደዛ ሳይሆን ሲቀር ራሱ ካፋቸው ውስጥ ያለው ባክቴሪያ ወደ ሳምባቸው በትንታ መልክ ይገባና እሱም ያመጣል ኢንፌክሽን እና እንደዛ አይነት ነገር አለ ወይ እንዳልኩ ስኳር አለ ወይ ምን ብለን መፈለግ አለብን ወጣት ሰው ላይ አለ ያንጌጅ ላይ በጣም ኮዙ መታወቅ አለበት ጤነኛ ሰው ስለሆነ ያንጌን ፊት ከሆነ በቤቻይ ሊሆን ይችላል ኤግዛክትሊ ያው ለመመርመር አንድ መንስኤ ምክንያት ሊሆን ይችላል አሁን ላይ ከተማ ውስጥ HIV እንደጠፋ ነው ኦልሞስት የሚቆጠር አይደለም ማንም አያስበው አሁን ኮቪድ መጣና ሁሉን ነገር አስረሳ መሰለኝ እንጂ እሱን መመርመር አለብን ነው በጣም ትክክል ነው በጣም ደስ የሚል መረጃ ነው ዶክተር የሰጠሽን እንዳገኘ ተስፋ እናደርጋለን ካፍታ ቆይታ በኋላ ወደሚቀጥለው ጥያቄ እንሄዳለን ወደ ቆይታችን የላቀ አገልግሎት ማዕከል